ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች። በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ዶክተር ደብረጽዮን በድጋሚ የህወሓት ሊቀመንበር ሆነው ተመረጡ። ከባህር ዳር ወደ አዲስ አበባ የተሽከርካሪዎች እንቅስቃሴ ተቋርጧል። ከመገናኛ ሲኤምሲ የተዘረጋው የባቡር መስመር ሊነሳ መሆኑ ተነገረ። እንዲሁም የሰሜን ኮሪያ ወታደር ወደ ደቡብ ኮሪያ ቀደመ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 104 ብር ከ08 ሳንቲም እየገዛው 115 ብር ከ32 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ ተመለስን። ዶክተር ደብረጽዮን በድጋሚ የህወሓት ሊቀመንበር ሆነው ተመረጡ። በዶክተር ደብረጽዮን የሚመራው ህወሓት የመዳን ጉባኤ ሲል የሰየመውን ጉባኤን ማጠናቀቁን ይፋ አድርጓል። ይሄ ጉባኤ እንዳይካሄድ ሲቃወም የነበሩት አቶ ጌታቸውን ጨምሮ 17 የማዕከላዊ ኮሚቴ አባላትንና የቁጥጥር ኮሚሽን አባላትን በአዲስ ተክቷቸዋል። አቶ አማኑኤል አሰፋን በአቶ ጌታቸው ምትክ የህወሓት ምክትል ሊቀመንበር አድርጎ ሲመርጥ፣ አቶ ገብረ ካህሳይና ብርሃነ ከበደን ደግሞ የቁጥጥር ኮሚሽኑ ዋናና ምክትል ሆነው ተመርጠዋል ተብሏል። በሌላ በኩል በህወሓት ጉባኤ የሚተላለፉ ውሳኔዎች ተቀባይነት የላቸውም ሲል በአቶ ጌታቸው ረዳ የሚመራው ቡድን ባወጣው የአቋም መግለጫ አስታውቋል። በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ፕሬዝዳንት አቶ ጌታቸው ረዳ የተጠራ ህወሓትን የማዳን በሚል በመቀሌ እሁድ ዕለት የተካሄደ ስብሰባም ተደርጓል። በስብሰባው መጠናቀቂያ ላይ ተሰብሳቢዎቹ ባለ 10 ነጥብ የአቋም መግለጫም አውጥተዋል። በመግለጫቸውም በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሚመራው ቡድን ባለፈው ማክሰኞ ነሐሴ 7 ቀን 2016 ዓ.ም መካሄድ የጀመረው ጉባኤ የሚያስተላልፋቸውን ማንኛቸውንም ውሳኔዎች ተቀባይነት የላቸውም ሲልም አስታውቋል። አንድ ቡድንን ለመጥቀም ተብሎ በመካሄድ ላይ ያለው ጉባኤ በፓርቲያችንና ህዝባችን ላይ አደጋ የሚያስከትል እንዲሁም ህገወጥና ተቀባይነት የሌለው ነው ያለው መግለጫው፣ በመሆኑም በጉባኤው የሚተላለፉ ውሳኔዎች ተቀባይነት የላቸውም። በዚህም ይህ ህገወጥ እንቅስቃሴ ፓርቲያችንንና ህዝባችንን አደጋ ውስጥ የሚከት በመሆኑ ሁሉም አጥብቆ ሊታገለው ይገባል ሲል አሳስበዋል። በተጨማሪም በህገወጡ ጉባኤ ሳቢያ ለሚመጡ አደጋዎች ሁሉ ይሄ ቡድን ኃላፊነቱን ይወስዳል ሲልም አስጠንቅቋል። በመጨረሻም በህወሓት ከፍተኛ አመራር መካከል ጉባኤ ይደረግ አይደረግ የሚል ልዩነት አለመፈጠሩን ጠቁመው እንዴት ይደረግ በሚለው ላይ ግን ሰፊ ልዩነት መስተናገዱን አቶ ጌታቸው አውስተዋል። ህወሓት ውስጥ የተፈጠረው ልዩነት አስጊና ጠላቶች ብለው የገለጿቸው ኃይሎች ሊጠቀሙበት ይችላሉ ሲሉም ስጋታቸውን በንግግራቸው ያጋሩት አቶ ጌታቸው የህዝብ የሰላም ፍላጎትን ወደ ጎን በመተው ለጊዜው ማን መሆኑ በግልጽ ከማይታወቅና እሱን ደጀን ይሆነናል ያሉትን የውጭ ኃይል ተማምነው ያለ ዝግጅት ለተወሰነ ግለሰቦች ጠባብ ፍላጎት ሲባል የትግራይ ህዝብን ዳግም ወደ አደጋ ለመክተት የሚደረግ እንቅስቃሴ እየተካሄደ ነው ያለው ሲሉም ተደምጠዋል። ከባህር ዳር ወደ አዲስ አበባ የተሽከርካሪ እንቅስቃሴ ተቋርጧል ተባለ። አንድ ዓመት በሞላው የአማራ ክልል ውጊያ ምክንያት ከአዲስ አበባ ወደ ባህር ዳር ከነሐሴ 7 ቀን 2016 ዓ.ም ጀምሮ የተሽከርካሪዎች እንቅስቃሴ መቋረጡን ነዋሪዎች ተናገሩ። ከነሐሴ 7 ቀን 2016 ዓ.ም በፊት በነበሩት ቀናት የፋኖ መሪዎች ናቸው የተባሉ ኃይሎች በሰጡት ቅድመ ማስጠንቀቂያ መሰረት አሽከርካሪዎች እየተንቀሳቀሱ አለመሆናቸውን አንድ የባህር ዳር ከተማ ነዋሪ ለሪፖርተር ተናግረዋል። ሰሞኑን በባህር ዳር ከተማ ውስጥ በተመረጡ ስፍራዎች ተከታታይ ፍንዳታዎች እንደነበሩም ተሰምቷል። በባህር ዳር ከተማ የሚኖር አንድ አሽከርካሪ መኪናቸውን በከተማ ውስጥ በሚገኝ አንድ አሮጌ ግቢ ውስጥ አቁመው የመንገዱን መከፈት እየተጠባበቁ መሆናቸውንና እርምጃው ከማን እንደሚመጣና እንዴት እንደሚተላለፍ የማይታወቅ በመሆኑ የደረስኩበት ውሳኔ ነውም ብለዋል። በባህር ዳር ከተማ የሚኖሩና መንግስታዊ ባልሆነ ድርጅት ተቀጥረው የሚሰሩ ግለሰብ በሰጡት አስተያየት ደግሞ ተሽከርካሪዎች ከነሐሴ 7 ቀን ጀምሮ ከከተማው መውጣትና መግባት ካለመቻላቸውን በተጨማሪ ነሐሴ 10 ቀን 2016 ዓ.ም ከቀኑ 5 ሰዓት ጀምሮ በባህር ዳር ከተማ ምንም አይነት የሰውም ሆነ የተሽከርካሪ እንቅስቃሴ እንዳልነበር ተናግረዋል። በባህር ዳር አብዛኛው ነዋሪ ምንም አይነት መደበኛ የሚባል መረጃ ባይደርሰው ኢመደበኛ በሆነ መንገድ ግን ከቀኑ አጋማሽ ጀምሮ በየሰፈሩ ያሉ ትንንሽ ሱቆችን ጨምሮ ተዘግተው የሚንቀሳቀስ አካል እንዳልነበረም ገልጸዋል። ከመገናኛ ሲኤምሲ የተዘረጋው የባቡር መስመር ሊነሳ ነው ተባለ። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይንስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ምንጭ ገልጸዋል።
ጥናቱ ይፋ የተደረገ አለመሆኑን የገለጹት የመረጃ ምንጩ ቅዳሜ ነሐሴ 11 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት ለውሳኔ እንደቀረበ ግን አረጋግጧል። የባቡር መስመሩ መቆየት ወይንስ መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑን ገልጸው ዝርዝሩን ከመናገር ግን ተቆጥበዋል። ጠቅላይ ሚኒስትር አብይ አህመድ የመገናኛ ሲኤምሲ የኮሪደር ልማትን ባስመረቁበት ወቅት ባደረጉት ንግግር ነሐሴ 5 ቀን 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውን አስታውቀው ነበር። ከመገናኛ ሲኤምሲ ያለውን መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸውም አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላ 4-5 ተሽከርካሪዎችን በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆንም ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውንና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻል እንዲሁም በዚህ ምክንያት የሚባክን ጊዜ የሀገር ሀብትን ጭምር የሚያሳጣ እንደሆነም መግለጻቸው ይታወሳል። ወደ ዓለም አቀፍ መረጃዎች አለፍን። የሰሜን ኮሪያ ወታደር ወደ ደቡብ ኮሪያ ከዳ። የደቡብ ኮሪያ መከላከያ ሚኒስትር ባለስልጣን ጦሩ ሰሜን ኮሪያዊ ወታደር ለምን ዓላማ እንዳቋረጠ እያጣራ ነው ብለዋል። የሰሜን ኮሪያ ወታደር ከፍተኛ ወታደራዊ ጥበቃ በሚደረግበት በምስራቃዊው የኮሪያ ባህረ ሰላጤ በኩል በዛሬው ዕለት ወደ ደቡብ ኮሪያ መቅዳቱን ሮይተርስ ዩንሃፕ ዜና አገልግሎትን ጠቅሶ ዘግቧል። ወታደሩ ሰሜን ኮሪያን በምስራቅ በኩል በሚታዋስነው ጎዙአንግ ግዛት አቋርጦ የገባ ሲሆን እንቅስቃሴውን ሲከታተሉ በነበሩት የደቡብ ኮሪያ የድንበር ጠባቂዎች መያዙንም ዘገባው በተጨማሪ ጠቅሷል። የደቡብ ኮሪያ መከላከያ ሚኒስትር ባለስልጣን ጦሩ ሰሜን ኮሪያዊ ነው ተብሎ የሚታመነው ሰው በምስራቅ ግንባር በቁጥጥር ስር መዋሉንና ለምን ዓላማ እንዳቋረጠ እያጣራም ነው ብለዋል። እንደ ዘገባው ከሆነ ይህ የሰሜን ኮሪያ ወታደር መሰረታዊ የቢሮ ጥበቃ የነበረ ነው ተብሏል። በዚህ ወር መጀመሪያ ላይ ሰሜን ኮሪያዊ ነዋሪ በምስራቅ በኩል ወደ ደቡብ ኮሪያ ከርተዋል። በኩባ የነበሩት ሪኢልኪው የተባሉት ከፍተኛ የሰሜን ኮሪያ ዲፕሎማት ባለፈው ሐምሌ ወር ወደ ደቡብ ኮሪያ መቅዳታቸውን የደቡብ ኮሪያ ደህንነት ማሳወቁም ይታወሳል። ዲፕሎማቱ ከፈረንጆቹ 2016 ወዲህ ወደ ደቡብ ኮሪያ የከዱ ከፍተኛ ባለስልጣን መሆናቸውም ተዘግቧል። ሰሜን ኮሪያውያን ወደ ደቡብ ኮሪያ የሚያደርጉት መኮብለል እጅግ አደገኛና አልፎ አልፎ የሚደረግ ሲሆን አብዛኞቹ ያመለጡ ሰዎች በቻይና ወይንም በሌላ ሶስተኛ ሀገር አድርገው ወደ ደቡብ ኮሪያ ይገባሉም ተብሏል። በመጨረሻ ዘለንስኪ ዩክሬን በኩርስክ ግዛት ግቧን አሳክታለች አሉ። የዩክሬን ፕሬዝዳንት ቭላድሚር ዘለንስኪ ዩክሬን ወደ ሩሲያ ኩርስክ ግዛት ዘልቃ በመግባት ለሁለት ሳምንታት በሚጠጋ ጊዜ ባካሄደችው ጥቃት ግቧን እያሳካች መሆኑን አስታውቀዋል። ተጨማሪ የሩሲያ ጥቃቶችንና ወታደራዊ እንቅስቃሴዎችን ለመከላከልም ነጻ የመከላከያ ቀጠናን እየፈጠረች መሆኑን ዘለንስኪ ተናግረዋል። ሞስኮ እንደ አውሮፓውያን አቆጣጠር የካቲት 2022 ዩክሬን ላይ ሙሉ ወረራ ማካሄድ ከጀመረች ጊዜ አንስቶ ዩክሬን እንዲህ አይነቱን ትልቅ ጥቃት ያካሄደችው ለመጀመሪያ ጊዜ ነውም ተብሏል። ጥቃቱ ሞስኮ ወደፊት በማንኛውም የሰላም ድርድር ላይ ፍትሐዊ በሆነ መንገድ እንድትደራደር ጫና ለማድረግ የታለመ እንደሆነም ታውቋል። የሰላም ድርድር ስለመደረጉ ግን እስካሁን ምንም የተገለጸ ነገር የለም። የዩክሬን ወታደሮች በምስራቅ የሀገሪቱ አካባቢዎች በሚገኘው ግንባር የሩሲያን ጦር ለመቋቋም እየታገሉ ቢሆንም በኩርስክ ክልል ባካሄደችው ጥቃት በመቶዎች የሚቆጠሩ የሩሲያ ወታደሮችን መያዟን ግን ዩክሬን አስታውቃለች። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።